የወንጌል ማህበር የቴሌቪዥን ፕሮግራም ተከታታዮች እንዴት አላችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ዛሬ ደግሞ እግዚአብሔር የሰጠንን ከእግዚአብሔር ቃል እንመለከታለን። ዛሬ ደግሞ መጀመርላችሁ ትምህርት በጣም መሰረታዊ ሆነ በእውነት በተደጋጋሚ ብናገረው ብሰብከው ባስተምረው ማይሰለቸኝ ደግሞ ሁሉ ሰው ሊሰማው የሚገባ ነገሮች ናቸው። ይሄን መልእክት ዛሬ አይደለም ያስተላለፍኩት ለተወሰኑ አመታት በፊትም እንዲሁ በደብ አስተምሬበታለሁ በሌሎችም ሚዲያዎች ይሄን ትምህርት ተናግሬዋለሁኝ ዛሬም ይሄን አስተምራለሁ ማስተምርበቷናው ምክንያት የሚነገር የሚሰበክ ነገር ጠፍቶ አይደለም ትልቁ ነገር ምንድነው ለህዝቡ የሚጠቅመው ለሰሚው ለተማሪው ምድርም የሚጠቅመው የሚለው በማሰብ ስለሆነ እንደገና ደግሞ በዚህ ይሄ ትምህርት በሚተላለፍ በህይወት ቲቪ ላይ የምትገኙ ይሄን መልእክት ከዚህ በፊት ያልሰማችሁ ሰዎች አንድም ሰው እንኳን ቢሆን በጣም የሚያተርፍ ነገር ነው። ከተወሰነ ጊዜ ደግሞ በኋላ በተወሰነ አመታት ትምህርቶቻችንን መድገም ብንችል ጥሩ ነው። ምክንያቱም አድማጩ ይቀያየራል በብዙ አቅጣጫ። እንደውም እዚህ ቦታ ላይ አሁንም አነብላችሁ ክፍል ላይ ተመለከቱታላችሁ ይሄ መልእክት እንደውም ደጋግሜ ይህን ጉዳይ አሳስባቸዋለሁ ሲል በጣም ተደጋግሞ ሊሰማ የሚገቡ ነገሮች እንደሆኑ ስለሚናገር ነው። ክፍሉን አነብላችሁና ጸልየን ወደ ትምህርታችን እንመጣለን። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 12 ጀምሮ ስለዚህ እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለ እውነት ምንም ብትጸኑ ስለነዚህ ዘወትር እንዳሳስባችሁ ቸላልልም ሁልጊዜም በዚህ ማደሪያዬ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየት ይፈጥነው እንዲሆን አውቃለሁና ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ። እንጸልያለን። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስም እናመሰግናለን። ጌታችን ሆይ በጨለማው ልባችን ላይ ብርሃን ይብራ ያልከ አንተ ነህ። ህይወት የሰጠህን አንተ ነህ። አሁን የምንኖረው ኑሮ እኛ ያቀድነው ኑሮ አይደለም። እኛ ለኛ ያዘጋጀነው ያሰብነው አይደለም። አንተ ግን በክርስቶስ የሰጠህን አዲስ ህይወት ነው። እናመሰግናለን። እግዚአብሔር አምላክ ሆይ በዚህ ስፍራ ላይ የምንሰማው ቅዱስ ያንተ ቃል ነው፣ የመንፈስ ቃል ነው። አንተ ልቦናችንን እንደ ሊዲያ ስታበራን ምንረዳው እውነት ነው። ስለዚህ በኢየሱስም እግዚአብሔር ሆይ በመንፈስህ እርዳን። በተለያየ ሁኔታ ውስጥ በተለያየ ቦታ በዓለም ዙሪያ ሁሉ ሆነው ይሄንን ቅዱስ ቃል የሚሰሙ ሰዎች እግዚአብሔር እንድትረዳቸው እኔ ከመናገርበት በላይ መንፈስህ በነገር ሁሉ ማስተዋል እንዲሰጣቸው በኢየሱስም ጸልያለሁ። እኔንም ደግሞ አንደበቴን ከፍተህ እግዚአብሔር ሆይ በሰጠኸኝ ጸጋ ተጠቅመህ ለህዝብ በረከት የሚሆን ነገር እንድታወጣ ራሴን ላንተ ቀድሳለሁ በኢየሱስ ክርስቶስም አሜን። እግዚአብሔር ይመስገን። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 12 ጀምሮ ነው ያነበብኩላችሁ። ስለዚህ እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለ እውነት ምንም ብትጸኑ ስለነዚህ ዘወትር እንዳሳስባችሁ ቸላልልም። ሁልጊዜም በዚህ ማደሪያዬ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ እነዚህ ነገሮች እንድታስቡ በየጊዜው ትችሉ ዘንድ እወዳለሁ። እዚህ ተናጋሪው ከቁጥር 1 ላይ እንደምንመለከተው ሐዋርያ ጴጥሮስ ነው። የኢየሱስ ክርስቶስ ባሪያ ሐዋርያው የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተስተካከለ ክብረ እምነት ላገኙ ይላል። ይሄ ምዕራፍ 2 ሁለተኛ ጴጥሮስ ስለሆነ አንደኛው ጴጥሮስ ላይ ምን ይላል? የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቃጵዶሚያም በኢስያም በቢታንያም ለተበተኑ ምጻተኞች ይላል። ይህን መልእክት የጻፈው ሐዋርያው ቅዱስ ጳውሎስ ጴጥሮስ ነው። ይህን መልእክት ደግሞ የጻፈላቸው ደግሞ ለነማን ነው? በኢስያ ምድር ለተበተኑ በክርስቶስ አምነው ለዳኑ በከባድ መከራና ፈተናው ስላሉ ቅዱሳን እና አንደኛ መልእክት ልኮላቸዋል።
ይሄ ሁለተኛው ነው ሁለተኛው የሐዋርያ ጴጥሮስ መልእክት ስለሚል ሁለተኛው ነው እና ሁለተኛው ላይ ሲናገር በሁለተኛው መልእክቱ ላይ ሲጽፍላቸው ቁጥር 12 ላይ እንዳነበብኩላችሁ ደጋግሞ ደጋግሞ የሚለው ቃል አለ እሱ ምንድነው ስለ ማሳሰብ ይናገራል ለምሳሌ እንዳሳስባችሁ ቸላልልም ይላል ቁጥር 12 መጨረሻ ላይ እንደገና ምዕራፍ 13 ቁጥር 13 ላይ ደግሞ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል ይላል እንደገና ቁጥር 15 ላይ ዛው ላይ እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ ይላል ሐዋርያው ጴጥሮስ ይሄንን የሚነግራቸው ነገር ደጋግሞ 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 3 ጊዜ አሳስባቸዋለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል ከዚህ ማደሪያዬ መለየት የፈጥኖ እንደሆነ አውቃለሁ እና ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ ብሎ ይላል ስለዚህ ነገሩ ሲሪየስ ነው ማለት ነው ጴጥሮስ እንደውም ይሄ የሚያሳስባቸው ነገር በጣም የሚገርማችሁ ነገር የማያውቁት ነገር አይደለም እንደም ቁጥር 12 ላይ ስለዚህ እነዚህ ነገሮች ምንም ብታውቁ ይላቸዋል ስለዚህ ሐዋርያው ጴጥሮስ እነዚህ ነገሮች አሳስባችኋለሁ በማሳሰቤ ላነቃችሁ ወዳለሁ ከዚህ ማደሪያዬ መልእክቴ ፈጥኖ እንዲሆን አውቃለሁ እኔ ከወጣሁ በኋላ በዚህም ጉዳይ ላይ እንትቀጥሉበት አሳስባችኋለሁ የሚላቸው ነገር ኦሬዲ የሚያውቁት ነገር ሰው የሚያውቀውን ነገር ደጋግማችሁ ስትነግሩት ሊቀየማችሁ ይችላል እንደውም ትዝላችሁ እንደሆነ ጌታችን ኢየሱስ ክርስቶስ ጴጥሮስን ተወደኛለሁ ያለው አዋል ደግሞ ተወደኛለሁ ያለው ጌታ አንተ እንደምትወደኝ አንተ እንደምወደ ታውቃለህ አለ ሶስተኛ ተወደኛለሁ ብለ ጠየቀው ጣም ነው ቅር ያለው ጴጥሮስ ጥያቄው ስለም ፍቅር እኮ ነው ተወደኛለሁ ወይ ነው ምንም ከባድ ነገር አይደለም ግን ተደጋግሞ የሚነገር ነገር በጣም ኢቭን መልካም ነገር እንኳን ቅር ያሰኛል ለምሳሌ አንድን ሰው አግኝታችሁት መንገር ላይ ከብዙ ጊዜ በኋላ አግኝታችሁት ወንድሜ እንደነ ይወደና ነው ወይ በርታ በጌታ በርታ ወንድሜ በርታ ብላችሁት ብትሉት እሺ እግዚአብሔር ይረዳኛልና ብሎ ይሄዳል ሌላም ጊዜ ስታገኙት ደጋግማችሁ ይሄንን ማውንም በርታ አንተ ሰውዬ በርታ በጌታ ጸጋ ብትሉት የሰውዬ ስለኔ ምን ሰምተውት ግራ ነው የሚጋባ ባለፈውም ባገኘኝ ጊዜ በርታ ነው ያለኝ ምንድነው ምን የሰማው ነገር አለ ብላም ይላል ሶስተኛ አግኝታችሁ ተመሳሳይ ነገር ትነግሩት ይጠይቃችሁ ስለኔ የሰማው ነገር አለ ንገረኝ ምንም እኮ ችግር የለበትም ይላችኋል ሲደጋግም አንድ ነገር በጣም ቅር ሊያሰኝ ይችላል ሐዋርያው ጴጥሮስ በኤሲያ ምድር የተበተኑት ቅዱሳን አማኞች ደጋግሜ አሳስባችኋለሁ እያለ ይነግራቸዋል ደግሞ የሚያሳስባቸው ነገር ኦሬዲ የሚያውቁትን ነገር አንዳንድ ጊዜ ሰው አንድ ነገር እኮ አውቆ በእውቀቱ ላይ ይጠቀምበት ይችላል ለምሳሌ አንድ ሰው እግዚአብሔር መፍራት ትልቅ ጥበብ እንደሆነ መጽሐፍ ቅዱስ ይነግራል ግን እግዚአብሔር መፍራትን ስለ እግዚአብሔር መፍራት አውቆ ግን እግዚአብሔርን በማይፈራ ህይወት ሊመላለስ ይችላል መቀደስ ለእግዚአብሔር መቀደስ የእግዚአብሔርን ፊት ለማየት እንደሚረዳ ሁላችንም አማኞች ብናውቅም ግን በቅድስና ላንመላለስ እንችላለን ስለምናቅ እናረጋዋለን ማለት አይደለም ስለዚህ አንዳንድ ጉዳዮችን ማሳሰብ ጥሩ ነገር ነው ሰዎቹ በዛ መንገድ እንዲሄዱ እና ያንን ነገር አረከው ፈጸምከው ያንን ነገር አደራ በጣም ወሳኝ ነገር ነው ላንተም ይጠቅማል ለቤተሰቦችም ይጠቅማል ይያላችሁ ብታሳስቡት ነገር ሊኖር ይችላል ግን አንድ ሰው በዛ ጉዳይ ላይ ሲሪየስሊ ታማኝ ሆኖ ጨዋው ሆኖ በዛው ትራክ ላይ ይሄደ በዛው መስመር ላይ ይሄደ ደጋግማችሁ ለምን ተነግሩታላችሁ ይሄው ጴጥሮስ ይሄን ነው የሚያረከው በኢሲያ ምድር የተበተኑት ቅዱሳን እሚገርም እውነት የገባቸው ነገር አለ እሚያስደንቅ እውነት የገባቸው ነገር አለ ይሄ የሚሄዱበት እውነት ደግሞ የሚሄዱበት ነገር ለጴጥሮስ በጣም አርኮቶታል እና የሚላቸው ነገር ምንድነው እኔ ምንም ሌላ ነገር አልጨምርባችሁም ነው እኮ የሚላቸው ስለዚህ እኔ እነዚህ ነገሮች ምንም ብታውቁ በእናንተም ዘንድ ባለ እውነት ምንም ብትጸኑ ሁሉ ነው የሚላቸው ማወቅ ብቻ ሳይሆን ጸንተው የሚኖርበት ጉዳይ ነው ነገር ግን ስለዚህ ነገር ዘወትር እንዳሳስባችሁ ቻላልልም ይላል የሚያውቁት ነው ጸንተው የሚኖርበት ነገር ነው ባገኛችሁ ቁጥር ጎሄድ ይላቸዋል አይገርምም እግዚአብሔር ይመስገን ውጭ ያሉት ሯጮቻችን ሲሮጡ ጋዜጠኞቻችን እየተከታተሉ በርታ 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 ማበቃ ኢትዮጵያዊ ሯጭ እኮ እየቀደመ ነው እየሄደ እኮ ነው እየመራ እኮ ነው እየተከታተሉ ግን ምን ብሎ ይላቸዋል በርታ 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 አይዞ በርታ ሩጥ
ترجع جايلوته لمن كوالا ميكت تلوال سلزي هواري وكدوس بيتروس النزين بإيسيا مدر يتبتنو تنكدوسان موديليون تنكدوسان مساليون تنكدوسان إيهنن يازو تنكر يج أبطو تنكر دمو ينور بتيالون أونت بكا عند السنو دقاقم يماسا سباتو يلا كل كيزين بزي مادرة يسالو بماسا سبلانك أچو قبان يلال بزي مادرة يمالت بسقا وسط إيال ودكتا كمي يدو بفيت من كيزين بنقناي مچين باقن ياشو إيهن قدين دتورة تبطر وفلك إنو ملاحشو نو ملاحشو سوستينو زيلي يتنا قري يلال كسوستن بلاي لاحشو هالو نو ملاحشو السو بچان دي مسلاحشو اندهوم من يلال قطر أسرار رتلي جيتاچين يسوس كرسوس اندا ملكتين كزي ما دري ملتي فترون ديونا وقالو كزي ما دري مالت كسقا يوتو مالت ودي جيتا مسبب سببت جزي كرب جزي اندهونا نوم جيتا ملكتو نيالي لاجو بكرب ودي جيتا هيدال اني كير كوين بغوالا بزيو نگر اندت كتلو አሁንም ማሳሰባቸው ለለ ከመውጣቴ በኋላ እነዚህ ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ ይላል እኔ አንድ ቁም ነገር ከዚህ መማር አለብን በእውነት እግዚአብሔር ይመስገን ስለዚህ ቃል እንደኔ አይነት ሰባኪዎች ብዙ ጊዜ ተጋብዘን ስንሄድና ስናገለግል የተሰበከ ለመስበክ የተነገረ ለመናገር ወይ የተለየ አዲስ ነገርም ለመስበክ ልዩ መገለጥም ለማምጣት بلن نجنك على النا بك على الرلم واو مياسبل بك عن جديد إنين دزي يني دال ترد دوتهم يمياسبل نجر لمن نكر بتأمن نجنك على بتأم أي مرواتش نسكي يزرس النون على قنادنا نجر لنجراتو إنيا يك ألو أقل جاوتشن ألو كل كيزم أتيسنا مالتا كن يميت أبك أو يجيزي ونقال باقباب بسرات ماستلا لفنجي يتلي يليو مقالت مامتات هادل با ليلا بو ليلا تقلت أو نتلي ليلا مقالت ليلا مقالت انج أمرا لبلن من ناسب كونة ودا مقانت ألوست انقبال عندي تهتاج سوك إدالو لبس تأييك أجينا ما نميا لبسو ማንንም በቃ ማንንም ያለበሰው ልብስ እንዶ ከዚህ ብሰው ያለበሰው ልብስ እባክህ ምናምን አለች በቃ መታየት ስለበት ፈልግ በጣም በቃ ዋው እንዲ እሷም ተለብሰው ልብስ እንዲባል ማለት እና ሰው ይግራ ከበው ምክንያቱም እዛ ሱቅ ውስጥ ያለው ልብስ ሁሉ ሰው ገዝቶታል ለብሶታል ባንድም በሌላም ሰው ይገዛዋል እሷም ተፈልገው ደሞ ማንንም ያልገዛው ማንንም ያለበሰው እና ምን እንዳደረገ ታቃላችሁ መቼም ነጋዴ ብልጥ ነው ዝቅ ብሎ የሱኳር ዶንያ አራክፉ ባዶን አራክፉ ንጹህ ይሁን እንግዲህ እ ايه دونيا مان ما لبسو بقى هين كلبسش انت نجي مجمريا متوني بلوا سبيشال لمبال ليو لمبال امي جرمكم مغلط استني على يسويه لمبال سندك من دون تاقالاجو دونيا نو منسبكو كدونيا مالفو زبون دونيا نو مننا لبس حوارا بيتروس بهيوتو يموتو بجو يتنسا سوون كغيتا افقال سمتو يتمارا سوون ከጌታ ጋር በነበረባቸው 3 አመት ተኩል እኮ ብዙ ምስክርነቶች አሉት እኮ እሱ ብቻ እንደምስላችሁ ጴጥሮስ እኮ ጥላው የሚፈውስ ሰው ነው እንደውም እዛ ክፍል ላይ እዛው ምራፍ አንድ ላይ ወደ መጨረሻው ከበት መለከቱት እንደውም ኢየሱስን ግርማ አይተን እንጂ በብላት የተፈጠረ ተረት ሳንከተል የጌታችን ኢየሱስ ክርስቶስን ኃይልና መምጣት አስተዋውቀናችሁ እኮ ነው የሚለው እኛ ዝም በብላት የተፈጠረ ተረት አይደለም እናወራው ايه سو بيكتاتلونا نغرون بياتنا وشت مونو يتراغاغت النغر عالم يسو عمرو لمياز بلد زبل فيك نغر عالم النور قرمون ايتن نو كبرون ايتن نو ونتكونا يسوس كرسوس بيتروس سوستونا هارات يزو ترارا لي وطار لكبرون يغلطون بليلا نغا قرمون مالتن هاواريو كدوس بيتروس كاغل قلوتوم كايوتوم لمسكر لناغر بلو بيل 24 ሰዓት ሙሉ ሊናገረው የሚችለው ነገር የበዛለት ሰው ነው እና ባለፈው ጌታችን ኢየሱስ ክርስቶስ ጋር አብረን ወተን ሶስቱን ተራራ ላይ ወተን እኮ ቢሌ አመት ሙሉ የሚያሰብክ ስብከት እኮ ብዙ ኮንፈረንሶችን እኮ ሊያስደርግ የሚችል እኮ ልምምድ ነው
ያችን ጣያችን የሞተች ጻል ልጅ እኮ ያስነሳው እኮ 3 አመት ሙሉ ሊያሰብከው የሚችል ነገር እኮ ምን ጴጥሮስ ምን ያላየው ነገር አለ አንድ ቁም ነገር ልንገራችሁ ምናልባት በዚህ ዘመን መድረክ ይዛችሁ እግዚአብሔር በጉባኤም በቴሌቪዥንም በተለያየ ቦታ መድረክ ሰጥቷችሁ እንደኔ የምታገለግሉ ካላችሁ ከጴጥሮስ የተሻለ ልምምድ ይላችሁ ከጴጥሮስ የተሻለ የጌታን ክብር ያየ የጌታን ልምምድ የተለማመደ ማንም የለም ነገር ግን እኛ እግዚአብሔር በሚሰጠን መድረክ ላይ የኛን ከእግዚአብሔር ጋር ያለንን ልምምዶች ወይ ደግሞ እኛ ከጌታ ጋር ወይ በአገልግሎታችን የገጠመንን ነገር በመዘብዘብ የራሳችን ነገር ምናሳይበት ሳይሆን በክርስቶስ ደም የተዋጀን ህዝብ የሚጠቅመው ነገር ነው መናገር ያለብን እኔ ምን አይነት ልምምድ አለኝ ሳይሆን ህዝቡ ምን ያስፈልገዋል ትዝ ይላችኋል ጳውሎስ የኤፌሶን ሽማግሌዎች ጠርቶ ከናንተ ጋር በነበርኩ ጊዜ እንዴት ባለ ኑሮ እንደኖርክ ታውቃላችሁ ከሚያስፈልጋችሁ ነገር አንድም አላጎደልኩባችሁ ይላል ማለት እንደ አማኝ እንደ ክርስቲያን ከጌታ ጋር ጥብቅ ህብረት ኖሯችሁ በመድር ያላችሁን ሩጫ ሮጣችሁ በድል ልታሸንፉ የምትችሉበትን መሰረታዊ ነገር ሙሉ ለሙሉ ሰጥቻችኋል አላስቀረውባችሁ ከደሙ ንጹህ ነኝ አላችሁ አያችሁ ጳውሎስ ራሱ ለመምዱን ባገልግሎቱ በህይወቱ የገጠመውን ነገር በማውራት አለም ጊዜውን የሚጨርስ አስፈላጊ ሲሆን ማስገባት ይችላል በህይወታችን የገጠመንን ነገር ለትምርቱ መሰረት አድርገን እኮ ልንናገር እንችላለን 24 ሰዓት ሙሉ ስለራሳችን መስበክ ግን ኃጢአት ስለኛ ልዩነት ስለኛ አንበሳነ ስለኛ ታዋቂነ ስለኛ ምናምን ህዝቡ ሁሉ መጣልን እንዲመጣው በሚል አይነት ነገር ውስጥ ሰው እንዲገባ የሚያደርግ ክፉ ባህሪ በእግዚአብሔር ዘንድ የሚያስጠይቀን ነገር ስለዚህ ነጳጴት ጳውሎስ ከደሙ ንጽረኛል በሌላ ስፍራ ላይ ተዚላቸዋል ጳውሎስ ያላን ያቆሮንቶስ ምዕራፍ 3 ላይ በተመሰረተው መሰረት ላይ እንዴት እንደምናነጽ እንጠንቀቅ በዛ መሰረት ላይ በሳር በአገዳ በገለባ ምናነጽ ከሆነ ሰዓቱ ያቃጥለዋል በድንጋይ በከበረ በእንቁ በከበሩ ነገሮች ደግሞ ምን ገነባ ከሆነ ግን እሳቱ ይፈትነዋል አይጠፋም እንሸለምበታለን ይላል ስለዚህ ሐዋርያው ጴጥሮስ እነዚህ አማኞች እነተኛ የክርስቶስ ህይወት የገባቸው ሰዎች ናቸው ከጌታ ጋር ጥብቅ ህብረት ኖሯቸው በአለም ላይ ተጽኖ ይያመጡ እንደ ብርሃንና እንደ ጨው መልካሙን ስራቸውን አይተው የሰማይ አባታቸውን ያከብሩ ዘንድ ብርሃናቸው በሰው ሁሉ ፊት ይብራ የሚለውን እነተኛውን አካሄድ ገብቷቸው የሚኖሩ ሰዎች ናቸው እነዚህ እዚህ ውስጥ አሁን ጴጥሮስ የራሱን ልምምዱን ያበዛ ያወራ ሐሳባቸውን ዳይቨርት ማድረግ መከፋፈል አልፈለገም ትልቅ ነገር ይዛቸዋል የከበረ ነገር ይዛቸዋል እኛን ውጤታማ ያረገንን ነገር ይዛቸዋል በዚሁ ቀጥሉ ነው የሚላቸው ስለዚህ ወገኖቼ አንድ ጊዜ እኔ ራሴ ወንድማችን ተስፋዬ ጋቢሶን ጠይቄው ይመለሰልኝ ነገር ልንገራችሁ እንደምታውቁት የወንድማችን ተስፋዬ ጋቢሶ መዝሙሮች ረጅም አመታት ይሰማሉ ለብዙ ዘመን እየተሰሙ ያሉ መዝሙሮች ናቸው እና ይሄ ምስጢር ምንድነው ምስጢሩ ምንድነው ረጅም ዘመን እንዲደመጥ ምንድነው ብዬ ጠይቄዋለሁ ወንድማችን ያለኝ በተቻለ መጠን ቃሉን ለመዘመር ነው ማስሙሙክራው እነት እኮ ነው ቃሉን የምትዘምሩ እኮ ነው ቃሉ አያረጅም ቃሉ ዘላለማዊ ነው እግዚአብሔር ይመስገን ይሄ እግዚአብሔር ቃል እኮ ላለፉት 2000 3000 አመት እኮ የተሰበከ እኮ ነው እኔ ዛሬ እንኳን የምሰብከው ስብከት እንደ ቃሉ ከሆነ የኔ ስብከት አይወድቅም የዛሬ 40 አመትም ይሰማል ማለት ነው የዛሬ 50 አመትም ይሰማል የዛሬ 100 አመትም ይሰማ ይችላል ለምን ቃሉ ነው ነገር ግን በራሴ መንገድ የምናገረው የራሴን ነገር ማወራ ከሆነ ግን ያበቃል መዝሙሮችን ለምንድነው የወጡ ሰሞን ብቻ በጣም ሰምተናቸው ዋው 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 በጣም ደስ የሚል የእንትና መዝሙር ሰምተዋል የእንትና ዘመር በጣም ጥሩ ዘምራለች ጥሩ ዘምሯል ምናምን ብላችሁ የማይደገመው ለምንድነው ስሜትን ነው አይምሮን ነው እንትን የሚያደርገው እንጂ እንደ ቃሉ ካልሆነ ግን ረጅም ርቀት አይደለም ህዝቡን ማያሳድከው አያችሁ ስብከትም ቢሆን
አቤት ከሌ ሰበከው ሰብከ ሰብታል አቤት ትራይ ተዳከረ ወይ ጉድ ንገርም ነው ንገርም ነው ከዛስ በኋላ የለም ለምን እንደ ሌለው ስብከቱ ጥሩ ስለ አይደለ አይደለም የእግዚአብሔር ቃል መሰረት ከሌለው እንደ እግዚአብሔር ቃል ካልሆነ የመቆየት አቅሙ የሰውን ልብ የመንካት አቅሙ አናሳ ነው ለጊዜው ብቻ ነው መልስ የሚሰጥ እግዚአብሔር ይመስገን ስለዚህ ሐዋርያው ጴጥሮስ አያችሁት ሲናገር በማሳሰብ ላነቃችሁ ይገባኛል ይላል ስለዚህ ብሎ ነው የሚጀምረው ቁጥር 12 ላይ ስለዚህ እነዚህን ነገሮች ምንም ብታውቁ አይደል የሚለው ስለዚህ እነዚህን ነገሮች የቶቹን ነገሮች ከቁጥር 1 እስከ 11 ያለውን ተናግሮ እኮ ነው ስለዚህ እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለው እውነት ምንም ጸንታችሁ ብትኖሩ ነው እኮ የሚላችሁ ኦሬዲ ከቁጥር 1 እስከ 11 ያለውን ነገር ጽፎላችሁ የጻፉላችሁ ነገር ታውቁታላችሁ ለሚላችሁ ስለዚህ ምንድነው ቁልፉ ከማለካላችሁ ከቁጥር 1 እስከ 11 ያለውን ነገር በደም ማየት አለብን ማለት ነው እስቲ ተመልከቱ አሁንም ቁጥር 8 ላይ ላንብብላችሁ ማል ላይ ገብጭ የመልእክቴ ርዕስ ከማሳሰቢያ ሁሉ የሚበልጥ ማሳሰቢያ ምክንያቱም 3 ጊዜ ያሳስባለሁ ሲል ከማሳሰቢያ ሁሉ የሚበልጥ ማሳሰቢያ ምንድነው ጴጥሮስ እንዲህ አይነት ልክ የማሳሰቢያል ነገሩን አክብዶ የተናገረው ነገር እሱን እንመለከተዋል ቁጥር 8 ላይ ምን ይላል መሰላችሁ እነዚህ ነገሮች ለእናንተ ሆኖ ቢበዙ የቶች ነገሮች ከቁጥር 1 እስከ 7 የተነገሩ ነገሮች ማለት ነው እነሱ ለእናንተ ሆኖ ቢበዙ አንደኛ በጌታችን በኢየሱስ ክርስቶስ ዕውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋል። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ ዕውቀት ሥራ ፈትና ፍሬ ቢስ እንዳትሆኑ ያደርጋችኋል። አንድ ሁለተኛ ሁለተኛው ነገር ቁጥር 9 ላይ እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያል የቀደመውን አጥያት መንጻ ተረስቷል ይላል። ሁለተኛ እነዚህ ነገሮች የሌሉት እውር ነውና ይላል። እነዚህ ነገሮች ያሉት ግን ያያል ማለት ነው። ባለራይ ነው ማለት ነው። ስለዚህ የመጀመሪያው በክርስቶስ ዕውቀት ሥራ ፈትና ፍሬ ቢስ እንዳትሆኑ ያደርጋችኋል። ሁለተኛ ባለራይ ያደርጋችኋል። መቼም በዚህ ዘመን ስለ ባለራይ ስናስብ አንዳንድ ቃሎች አሉ አቢዩዝ የሚደረጉ በጣም ኤክስትሪምሊ ከቃሉ ሐሳብና መንፈስ ውጪ የሚነገሩ ዛሬ ባለራይ ብለን የምንጠራቸው ሰዎች ቸቼ መሰረቱ ወይም ትልቅ አገልጋዮች እሱ ባለራይ እኮ ነው ባለራይና መስራችና ባለራይ ሲባል አልሰማችሁም እንደዛ ሐዋርያው ከሌ ሐዋርያ ነብይ ከሌ የእንትን ቤተክርስቲያን መስራችና መስራችና ባለራይ ይባላል ባለራይ ለአንድ ለሆነ ሰው የሚሰጥ ብቻ ሳይሆን ባለራይ ማለት የማይታየውን የሚያይ ማለት ነው ሊሰራ የሚፈልገውን ነገር ቀድሞ የሚያይ ማለት ነው ነገሮች ከመሆኑ በፊት አስቀድሞ የሚያይ ማለት ነው አና ያዋል የቤተክርስቲያን መስራች ግን ግለሰብ ሊሆን አይችልም በዚህ ዓለት ላይ ቤተክርስቲያን መሰርታለሁ ተብሎ ተጽፏል ስለዚህ የቤተክርስቲያን መስራች ክርስቶስ ነው በዚህ ዓለት ላይ ነው የሚመሰረት መልእክታችን ወንጌል የክርስቶስ ወንጌል ስለዚህ ሁሉ ከርሱ ሁሉ በርሱ ሁሉ ለርሱ ነው አንድ ሰው ተነስቶ ዛሬ ቸርች ስለጀመረ የቤተክርስቲያን መስራችና ሐዋርያ ይባል ሐዋርያ ምንል እንችላል መስራች ግን ክርስቶስ ነው እግዚአብሔር ይመስገን ነገር ግን እነዚህ ነገሮች ለእናንተ ሆኖ ቢበዙ በክርስቶስ ከሥራ ፈትና ፍሬ ቢስ እንዳትሆኑ ያደርጋችኋል አንደኛ ሁለተኛ ባለራይ ያደርጋችኋል ለተወሰነ ነገር አይደለም ለሁሉም ነው የሚናገር በኢሳይያስ ምድር የተበተኑት ቅዱሳን በሙሉ ባለራይ ናቸው ማለት ነው ባለራይ ማለት ምን ማለት እንደሆነ መተን እናወራ እንነጋገራለን ነጥቡን ብቻ ላስጨብጣችሁ መጀመሪያ እሱ ብቻ አይደለም ሶስተኛ ስለዚህ ወንድሞቼ መጠራታችሁና መመረጣችሁን ታጸሩ ዘንድ ከፊት ይልቅ ትጉ ይላል መጠራታችሁና መመረጣችሁን ሶስተኛው ደግሞ እነዚህ ነገሮች ለእናንተ ሆኖ ቢበዙ ከመጠራት አልፎ የተመረጡ መጠራታችሁና መመረጣችሁን ታጸኑ ዘንድ እኮ ነው የሚለው አያችሁ መመረጥ መጠራት ሌላ ነገር ነው መመረጥ ደግሞ ሌላ ነገር እግዚአብሔር ጠርቶናል መርጦናል እኛ ይሄንን መጠራታችንን መመረጣችንን ደግሞ ማጽናት አለብን እነዚህ ነገሮች ለኛ ሆኖ ቢበዙ ምን ይሆናል እናጸነዋለን እግዚአብሔር ይመስገን
زابير ترتونا مرتونا إنيام إندتة أرانا إندتة مرت أسو يميقبون أكايد النهيدة اللي مالتنا نزينا قروش لنياونا بيباسو أراتنيا أراتنياو بيبس سلزي واندموشو مت أراتا من مرت أشون تات أنوزك في تلك توقيلال قوت إندقنا نزينا قر بتادرقو كتوات تسناكلو من نايل أراتنياو دقمو فسأمو عن السناكل إيه ميقدنك نققرن بمدرلاي إند كريستنا የህይወት ዘመን ሁሉ ሩጫ የለም 3 አመት አይደለም 10 አመት አይደለም ሰው ንሳ ከገባና ጌታን ከተቀበለበት ጊዜ ጀምሮ የምድር ቆይታውን እስከሚጨርስበት ጊዜ ድረስ ይሄን የክርስትና ሩጫ መሮጥ አለበት ይሄ ሩጫ ደግሞ ወጣ ወረድ ያለበት ከፍታ ዝቅታ ያለበት ብዙ ፈተና ያለበት ደሱ በነዚህ የህይወት ጉዞዎች ሁሉ ይሄ ነገር ይበዛል ሰው አይሰናከልም ነው የሚለው እና መጨረሻ ላይ ደግሞ እንደውም ሲናገር قطر أسرى عند الله إنديو ودى زلالم ودى جيتاتش نامداني تاتش مولي يسوس كرسوس منغس مغبات بمولاتي ست طوالي لال فاينال يمدر روچ عونج عرسو ودى باتو سي سب سب بمولات مغباتي ست طوالي لال سنت نگر نگر قواتشو عمست نگر عندنيا بكرسوسو كأسرافتنا فريبسن ديون يارقوال خولتنيا بالرأي يارقوال سوستنيا متراتورنا ممرتون اندياز انا يارقوال أراتنيا أي سناكلم أمستنيا ودك زابير منغس مولات بمولات بقباتي ستوا دي ميدنك نگرنو زابير مسجد النزي نگرو چهين ميارقو كون خزي بلا منال لكرستن ونتم پيتروس دقاقم ياساس سباچوا اللو ميلو لكا النزي نگرو چهين دي سلم ميارقو نو مالت ايو بسو يوتو كون نايوال مكل كامون قدل تغارلو فتساميون بدليات اناكاكا እስከ መስዋዕት ድረስ ሄደ ፍሬያማ የሆነ አዋሪ አቆ ነው ስየሮጣበት ድርጫ ነው እየነገረን ያለው እግዚአብሔር ይመስገን ወገኖቼ በሚቀጥለው ሳምንት እንቀጥላለን እነዚህ አምስት ነገሮች ምንድናቸው ለእናንተ ሆኖ ቢበዙ እነዚህ ነገሮች ይሆንላችሁ አተባሉት እስቲ በተናጠል እናያቸዋለን እነዛ ነገሮች በኢሳያ ምድር የተበተኑት አማኞች ያላቸው ነገር ያወቁት ነገር የኖሩበት የጸኑበት ነገር እኛም ብናቀው ብንጸናበት እነዚህ አምስቱ በረከቶች የኛ ይሆናሉ ማለት ነው በክርስቶስ ቅስራፈትና ፍሬብሳ እንሆንም ባለራይ እንሆናለን መጥራትና መመረጣችን እናጸናለን አንሰናከልም ወደ እግዚአብሔር መንግስት በመሙላት መግባት ይሰጣናል ወገኖቼ ይሄ እግዚአብሔር ቃል ይሄ ለውቀትም እንደገር ዝም ብሎ አይደለም ለአይምሮ ማስፋትና ለምናምን አይደለም ይህ ህይወት ነው ይሄ ነገርኳችሁ ቃል የመንፈስ ቃል ነው የነገርኳችሁ ቃል መንፈስም ነው ህይወትም ነው ተብሎ ተጽፏል እግዚአብሔር ህይወታችሁን እንዲለውጥ የምትፈልጉ ከሆነ ይሄን ቃል መርምሩት እንደ እግዚአብሔር ቃል ከሆነ ተቀበሉት በእምነት ኤክሰርሳይዝ አድርጉት ዛሬ እግዚአብሔር ያስተማራችሁን ነገር በደንብ ያዙበትና ጸልዩ ምንድነው እግዚአብሔር ወይ ብላችሁ ትለውጡበታላችሁ ወገኖች ትቀየርበታላችሁ እናተርፍበታላችሁ የእግዚአብሔርን ቃል ስንሰማ እግረ መንገድ እንዳንሰማ ወገኖች ልክ እንደ ዘፈን ምርጫ እንዳንሰማ ልክ እንደ የሆነ እንዳል አይደለም እንደ ፖለቲካ ፓርቲዎች የተለያየ ያስተሳሰብ አለ በሚል እንዳንሰማ ሊዲያ እግዚአብሔር ልቦናን ከፍቶላት ነው የሰማችው ተለውጣ ድና ቀረች ከእምነት ጋር በመስማት ድነን እንድንቀየር እግዚአብሔር ይርዳል ከዚህ በፊት ያስተማርኳቸውን ትምህርቶች ከዚህ በቻኑ ላይ በመታዩት አድራሻ በዩቲዩብ ውስጥ ታገኙታላችሁ ወደኋላ ብትመለሱ ከዚህ በፊት ያስተማርኳችሁን ሁሉ መከታተል ትችላላችሁ ጥያቄም አስተያየት ካላችሁ ተለያዩ ነገሮችም በዛ ባለው በስክሪኑ ላይ ባለው ኢሜል አድራሻም ልትልኩልን በስልኩም ልትደውሉ ትችላላችሁ ጌታ ይባርካችሁ እንጸልያለን እግዚአብሔር ሆይ እንዳመሰግናለን ክብር ሁሉ ላንተ ይሁን ስግደት ላንተ ይሁን እናመሰግናለን ይሄንን ቃል በኢየሱስ ክርስቶስ በልባችን ፍሬንድ ያፈራ እግዚአብሔር ሆይ እንደ መልካሙ እርሻ 160 30 እንዲያፈራ በኢየሱስ ስም እርዳን እኔንም ባሪያን ስለረዳኝ ተመስገን በኢየሱስ ክርስቶስ ስም አሜን